ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ በጣም ይጠቅመናል በማለት በትምህርት ዓለም ላይ፣ በትዳር ዓለም ላይ፣ በስራ ዓለም ላይ፣ በጎረቤት፣ በዘመድ፣ በብዙ ነገሮች ያስተዋልኳቸውን ወይ ጉድ ለካስ እንደዚህ አይነት አመለካከትም አለ ወይንም ደግሞ እንደዚህ አይነት ነገሮችም አሉ ብዬ በጣም ለራሴ ትኩረት የሰጠኋቸውን ነገሮች ትኩረት እንድትሰጡበት። ብዙ ጊዜ ስለ ሰው ሲወራ ነግለኔ ብለህ ስማ ይላል ያገሬ ሰው፣ እና እውነት ነው ይሄ ነገር። እኛም ትኩረት ብናደርግበት ኑሯችንን ያቀልልናል። በሰው ፊት ደግሞ ተቀባይነታችን፣ ጨዋነታችን፣ ውበታችን፣ ሴትነታችን፣ ግርማ ሞገሳችን ጉልት ብሎ ይወጣል እና ብንጠነቀቅ ብዬ የምላቸውን ሀሳቦች ሼር ላደርጋችሁ ነው የመጣሁት። ብዙ ጊዜ እያለን እያማረብን እየወደድ ነው ማድረግ እየፈለግን፣ አንዳንዴ ደግሞ አይ ቦታው አይደለም ብሎ ቦታን መምረጥ በጣም ያስከብረናል ወዳጆቼ። እና እኔን ስለጠቀመኝ ይጠቅማቸዋል በማለት በዚህ ሀሳብ መጥቻለሁ። ተከታተሉኝ። በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እንድታደርጉ እያስታወስኩኝ እንጀምር። በመጀመሪያ ደረጃ ወገኖቼ የፈለገ ቢያምርብን በጣም ትልቅ ጥንቃቄ ማድረግ አለብን ብዬ ከምላቸው ነገሮች ውስጥ ሜካፕ እንደዚህ አሁን እንደተቀባሁት ምንም አይነት ከለር ያለው ቢሆን የፈለገ ቢያምርብን ብንወድ ግን የምንሄድበትን ቦታ ልንጠነቀቅ ይገባል። ቤተክርስቲያን በምንሄድበት ጊዜ እንደዚህ አይነት ድምቅ ያለ ሊፕስቲክ፣ እንደዚህ አይነት ድምቅ ያለ ሜካፕ መቀባት የለብንም ብዬ ከምላቸው ነገሮች ውስጥ አንደኛ ነው። ሁለተኛ ስራ ጥያቄ በምንሄድበት ጊዜ ስራ ፈላጊዎች ነን። እዛ ጋር ስራ ሊቀጥሮን ልንነጋገር እየሄድን እንደዚህ አይነት ድምቅ ያለ ሊፕስቲክ በምንቀባበት ጊዜ ሰው ሊፕስቲኩ ላይ ነው እንጂ ትኩረት የሚያደርገው ወይንም ደግሞ ሜካፓችን ላይ ነው እንጂ ትኩረት የሚያደርገው፣ ማንነታችንን ቶሎ ቦታ አይሰጠው። የባሎቻችንን ዘመድ ልንተዋወቅ ሚስቴ ገርል ፍሬንዴ ላስተዋውቅሽ ብሎ ይዘው በሚሄድበት ጊዜ ድምቅ ያለ ሊፕስቲክ ወይም ድምቅ ያለ ሜካፕ ሌላው በጣም ጥንቃቄ ልናደርግበት እንደው በተቻለ መጠን ባይሆን ሊፕስቲኩን እንኳን እንደዚህ ያው ጥፍት ሲል አሁን ራሱ እንዴት በረድ እንዳለለት እና ጥንቃቄ የምንሄድበትን ቦታ በማወቅ ሜካፓችን ላይ ትኩረት ልናደርግበት ይገባል ብዬ ከምለው ነገር ውስጥ አንደኛ። በሁለተኛ ደረጃ ወገኖቼ ሽቶ በጣም ጥንቃቄ የሚጠይቅ ነገር ነው። እንደነዚህ አይነት ኃይለኛ ሽቶዎች አለቦታቸው ከተቀባናቸው በጣም ግርማ ሞገሳችንን ማንነታችንን በጣም ያበላሽብናል እና ሽቶ እንወዳለን ሽቶ አለን ተብሎ ንስንስንስንስ ተደርጎ ቤተክርስቲያንም ቢሆን መኬድ በጣም በእውነት መጠንቀቅ ያለብን ነገር ብዬ ከምላቸው ነገሮች ውስጥ ሌላው ነው። ሽቶ ስራ ቦታ፣ ሽቶ ዝግ የሆኑ ቦታዎች ሰው ብጥብጥ ነው የሚያደርገው እና የሽቶውንም ውበት የእኛንም ውበት ብልሽትሽት ስለሚያደርግብን የምንቀባቸውን ሽቶ እንደምንሄድበት ቦታ መምረጥ አለብን ብዬ ከምለው ሌላው ሽቶ ነው። በሶስተኛ ደረጃ ወገኖቼ ቢጃማ፣ ይሄ በጣም ብዙ ጊዜ የሚያጋጥመኝ ነገር ነው። እዚህ ሀገር ሎንግ ዊኬንድ በሚሆንበት ጊዜ ወይም ደግሞ አመት በዓል በሚገባበት ጊዜ እኔ አዘጋጃለሁ፣ ልጆች ይጫወታሉ፣ ባሎች ይጫወታሉ፣ ደስ የሚል ጊዜ እናሳልፋለን፣ ኑ እኛ ጋ ምናምን እንደዚህ አይነት ዝግጅት ይዘጋጃል። በእንደነዚህ አይነት ቦታ ላይ በምንገኝበት ጊዜ ይዘነው የምንሄደው ቢጃማ በጣም ልንጠነቀቅ ይገባል። እላያችን ላይ ጣል የምናደርገው ጋውን ሁል ጊዜ ይዘን ልንሄድ ይገባል። ሙቀትም ከሆነ የሙቀት ብርድም ከሆነ የብርድ ጊዜ ጋውን ከአጠገባችን መለየት የለበትም። እንደዚህ አይነት ዝግጅቶች ላይ በምንሄድበት ጊዜ ሌሊት ተነስተን ሽንት ቤት ልንገባ እንችላለን። ሌሊት ተነስተን ኪችን ልንገባ እንችላለን። ሌሊት ተነስተን ልጆቻችንን አሴስት ልናደርግ እንችላለን። በእንደነዚህ አይነት ሁኔታ ላይ ጣል የምናደርጋቸው ጋውኖች ሁል ጊዜ መረሳት የለበትም። ባኞ ቤት በምንገባበት ጊዜ የምንጠቀማቸውን የእኛን ፕራይቬት የሆኑ ነገሮቻችንን ስብስብስብስብ አድርገን ቦታውን ማስገባትን መርሳት የለብንም። የእኛም ፕራይቬት የሆኑ ነገሮች ማንም ሰው ባኞ ቤት ውስጥ ከኛ ቀጥሎ ሲገባ ማግኘት የለበትም። በጣም ነውር ነው። በጣም የሚያሸማቀቅ ነገር ነው እና ደስ የሚል ጊዜ በቃ ፈታ ዘና ብለን ሳንሳቀቅ ሰውም ሳይሸማቀቅ ደስ የሚል ጊዜ ለማሳለፍ ሁል ጊዜ በእንደዚህ አይነት ነገር ላይ ጥንቅቅ ብለን ሻንጣችንን አዘጋጅተን መገኘት አለብን። የፈለገ የብዙ ዓመት ትውውቅነት ቢኖረንም፣ የፈለገ የምንዋደድ ጓደኛ ማቾች ብንሆንም በእንደነዚህ አይነት ቦታዎች ላይ በተለይ ወንዶች ካሉ፣ በተለይ ልጆች ካሉ ትልቅ ጥንቃቄ ልናደርግ ይገባል። እኛ ባከበርናቸው መጠን እነሱም ያከብሩናል። በአራተኛ ደረጃ ለእንደኔ ታኮ አፍቃሪዎች እንደነዚህ አይነት ታኮዎች ቀን ስናደርግ
በጣም ጥንቃቄ ልናደርግ ይገባል። እንደውም ባንጠቀማቸው ብዬ ከመላቸው ጫማዎች ውስጥ ይካተታሉ። ማታ ማታ በጣም ያዘንጣል። ተጠንቅቀን አስተውለንበት ምን ሄደውን ቦታ መርጠን ልናደርጋቸው እንችላለን። ቀን ቀን ግን በጭራሽ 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 ከመላቸው ጫማዎች ውስጥ ይካተታል። በጣም ብዙዎቻችሁ ጠይቃችሁኛል፣ ጫማ ማውለቅ ምን ትያለሽ? ቤት ጫማ ማስወለቅ ብላችሁ ለጠየቃችሁኝ፣ በኖርዝ ኢሮፕ ጫማ ማውለቅ በጣም ኮመን ነገር ነው፣ በጣም ኖርማል ነገር ነው። በካናዳም እንደዛ ነው ያየሁት። በተለያዩ ቦታዎች የተለያዩ ሀገሮች ጫማ ላውልቅ ወይ ተብሎ ይጠየቃል እና የቤቱ ባለቤት አውልቂ አያታውልቂ የሚለውን ነገር የቤቱ ባለቤት ነው የሚወስነው። እኛ ግን እንደ ስልጡን ሰው እንደ ዘመናዊ ሰው ስንደርስ ጫማ ላውልቅ ወይ ብለን ስንጠይቅ በጣም እንደሰለጠንን በጣም ሰው እንደምናከብር ራሳችንንም እንደምናከብር እናሳያለን። ስለዚህ ጫማ ማውለቅ የስልጣኔ ጥግነት ነው እንጂ የበታችኝነት ነገር አይደለም። በአምስተኛና በመጨረሻ ወገኖቼ፣ ስራ ፍለጋ በምንሄድበት ጊዜ ስራ የፈለግነው እኛ እስከሆንን ድረስ አለባበሳችን አትሊስት እንደው እስከምንቀጠር ድረስ በጣም ትልቅ ትኩረት ልናደርግበት ይገባል። አጭር ቀሚስ ባንለብስ፣ ውጥርጥር ያለ ነገር ባናደርግ፣ እዚህ ጋር ክፍትፍት ብለን ባንሄድ በጣም ተመራጭነት አለው። ምክንያቱም ብዙ ጊዜ ስራ ለማነጋገር በምንሄድበት ጊዜ የሚያነጋግሩን ሰዎች ብዙ ጊዜ ማኔጀሮች ናቸው፣ ብዙ ጊዜ ሴክሬታሪዎች ናቸው፣ ብዙ ጊዜ ከበታች ሆነው ተቀጥረው የሚሰሩ ሰዎች ናቸው። እነዛ ሰዎች ደግሞ አንደኛ በጣም ትልቅ ኃላፊነት አለባቸው፣ በሁለተኛ ደረጃ ደግሞ ሲያዩአችሁ ገና የመጀመሪያ ነገር የሚያስቡት እዚህ ጋር መታ እሷ ናት እኔን የምታዘኝ ወይስ እኔ ነኝ እሷን የማዛት አይነት ነገር ወዲያው የሚያድርባቸው አስተሳሰብና አመለካከት ነው። ስለዚህ ያንን አመለካከት ለመስበር፣ ያንን አመለካከት ከአእምሯቸው ውስጥ ለማውጣት የእኛ አለባበስ በጣም ጠቀሜታ አለው፣ በጣም ይረዳናል። ብቃቱ እንዳለን ሆኖ በራሳችን መተማመን እንዳለ ሆኖ ወይንም ደግሞ የስራ ልምዱ እንዳለ ሆኖ ግን መጀመሪያ ሰው ሲያይ እኛን የማወቅ ፍላጎቱ እንዲጨምር አለባበሳችን ላይ ትልቅ ትኩረት እናደርግ። ቅልብጭ ያለች ሸሚዝ፣ ቅልብጭ ያለ ሱሪ፣ ሱሪ ተጠቃሚዎች ከሆንን በጣም ያልተወጣጠረ ወይንም ደግሞ ቀሚስ የምንለብስ ከሆነ ደግሞ ቀሚሳችን ከጉልበታችን ወረድ ያለ ወይንም ረዘም ያለ ሰውነታችንን በጣም እንደዚህ ማያሳይ አይነት ነገር ላይ ትኩረት እናደርግ። ምክንያቱም ብዙ ጊዜ እንደነዚህ አይነት ነገሮች ላይ ትኩረት ካላደረግን አንዳንዴ እንደውም ያ ሰው ማንነታችንን እንኳን ማወቅ አይፈልግም። በቃ በዛው ይዘጋውና ወገኖቼ፣ በዚህ አጋጣሚ ሳላመሰግን አድንቆቴን ሳላናገር ችላ ብዬ ማለፍ አልፈልግም። ተባረኩልኝ ስለሰጣችሁት መልካም ኮመንት፣ እህቶቻችንን ስላበረታታችኋቸው፣ አድንቆታችሁን በመግለጽ ቻናላቸውን በመግለጽ የተገለገላችሁባቸውን በመግለጽ በእውነት ሁላችሁም ያቅማችሁን ስለተባበራችሁ ከልቤ ከልቤ አመሰግናለሁኝ። በዚች በትንሿ ቻናል በእውነት ፍቅራችሁን ስላሳያችሁ አክብሮታችሁን ስላሳያችሁ በእውነት የሰጣችሁትን አክብሮትና ፍቅር እጥፍ ድርብ በቤታችሁ ይግባ። በእውነት ሌላ የምለው ነገር የለም፣ ከልቤ ነው ያኮራችሁኝ። ሁላችንም በያለንበት ሀገር የናፈቀን፣ ሁላችንም በያለንበት ሀገር እንደ ምግብ እንደ ውሃ የጠማንና የራበን ፍቅርና መልካም ነገርን ማየት ነው እና በዚች ቀናት ውስጥ መልካም ነገርን ስላሳያችሁኝ ተባረኩልኝ፣ እግዚአብሔር ያክብርልኝ። ወገኖቼ የእናንተን በስራ ዓለም ላይ በትምህርት ዓለም ላይ በትዳር ዓለም ላይ በጓደኝነት ዓለም ላይ የተማራችሁትን ይጠቅማል ብላችሁ የምትሉትን ኢንፎርሜሽን እንደ ሁል ጊዜው ኮመንት ላይ ጻፉልን፣ እንማማርበታለን። እኔ ያልጠቀስኳቸው ደግሞ ሌላ ብዙ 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 የሚባሉ ደግሞ በእውነት ብናውቃቸው የሚጠቅሙን ባህሪዎች፣ የአኗኗር ዘይቤዎች ስላሉ እንደ ሁል ጊዜው ኮመንት ላይ ጻፉልን፣ እንማማርበታለን። በሚቀጥለው ደግሞ ኢትዮ ኤልሲ ላይፍስታይል ላይ ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ላይክ እያደረጋችሁ ስለምታበረታቱኝ ከልቤ ምስጋናዬን እያቀረብኩኝ በዚህ አጋጣሚ ቻናልን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ በትህትና እየጠየኩኝ በሚቀጥለው እስከምንገናኝ ተባረኩልኝ።